ከመጻሕፍት ዓለም ደቡብ በሚል አብይ ርዕስ 60 ነባርና አዳዲስ ጻፍት ከጻፉት ድርሰት ውስጥ ገዛይን ዲኑ የጻፈውን እኔን በፓሪስ ከተማ ባገኘሁት ጊዜ የሚለውን መርጠንላችኋል። እኔን በፓሪስ ከተማ ባገኘሁት ጊዜ ክፍል 2ና የመጨረሻ ክፍል። ደራሲ ገዛይን ዲኑ፣ ተራኪ ደጀኔ ጥላሁን። እኔን በፓሪስ ከተማ ባገኘሁት ጊዜ። ጥቅምት 29 አርብ። ዛሬ ስራ ቀዝቅዟል። ባለ ታክሲዎች ስናዘጋ ነው የዋል ነው። ፕላስ ደላፖር ዳቨርሴ አደባባዩ ጋር ቆሜ ተሳፋሪ ስጠብቅ 30 ደቂቃ ሆኖኛል። ሲሰለቸኝ እስቲ መንገድ ላይ የፈለግኩ ሊሄድ ብዬ ሮደ ቮጅራር መንገድን ያዝኩ። ሮደ ቮጅራር ከፓሪስ መንገዶች ሁሉ ረጅሙ መንገድ ነው። 4360 ሜትር ይረዝማል። ከከተማው ደቡብ ወደ መሃል ፓሪስ ይህን መንገድ ይዤ በመሄድ ላይ ሳለው አንዲት ፈረንሳዊ ሴትዮ እጇን አንስታ አስቆመችኝ። እለቱ በጣም ብርዳማ ሆኖ ሳለ ስስ የቤት ፒጃማ በመልበሷ ሁኔታዋ እያጠራጠረኝ መስተዋቱን ዝቅ አድርጌ ወዴት እንደምትሄድ ጠየቅኳት። እውነት ለመናገር የት እንደምትሄድ ብቻ ሳይሆን ጤንኛ መሆኗንም ለማረጋገጥ ፈልጌያለሁ። ጎንበስ ብላ በማይመች ፈገግታ አየችኝ። አገጯ ላይ ያለው ማርያም የሳመቻት ጥቁር ምልክት ወዲያው ሴት አያቴን አስታወሰኝ። የእናቴን እናት እማማ ደግነሽ ሐሰንን ልክ እንደ አያቴ እዚችም ሴትዮ ፊት ላይ ካለው ጥቁር ምልክት ላይ ሁለት ጸጉሮች በቅለዋል። ሴትዮዋ ወዴት እንደምትሄድ ለጠየኳት ጥያቄ መልስ ለመስጠት አማጠች። አንዳንዴ አፋችን ውስጥ ያለ ቃል በድምፅ አውጥቶ ለመናገር የምንቆለፍበት ጊዜ አለ። ድጋሚ በጠይቃትም የምትሄድበትን አድራሻ ቶሎ አስታውሳ ልትነግረኝ አልቻለችም። ከኋላ ያሉ አሽከርካሪዎች የዘጋሁትን መንገድ እንድለቅ ክላክስ እያጮሁ ሲያዋክቡኝ ቶሎ እንድትገባ አጣድፊያት ጭኛት ተንቀሳቀስኩ። በኋላ መመልከቻ መስተዋት እየተመለከትኳት ለሶስተኛ ጊዜ ወዴት እንደምትሄድ ጠየቅኳት። መልሷ ይቅርታ፣ የምሄድበት ቦታ ስሙ ጠፋኝ የሚል ነበረ። ሩደ ቮጅራርና ሩደ ላ ኮንቬንሲዮ ሁለቱ መንገዶች መጋጠሚያ መስቀለኛ ቦታ ላይ ስደርስ በእጄም ጭምር ቀጥታ ልሂድ ወይስ ወደ ቀኝ ልታጠፍ እመቤት ብዬ ጠየቅኳት። ራሷን ወደ ላይና ወደ ታች በመነቅነቅ ግልጽ ያልሆነ መልስ ሰጠችኝ። ፓሪስ ውስጥ ሁሉም ሰው ይቸኩላል። በተለይ ባለመኪናዎች ሽንት እንዳያዘው ሰው ይጠደፋሉ። ትንሽ ስለተንቀራፈኩ ከኋላ ያለው አሽከርካሪ የትራፊክ መብራቱ ከአረንጓዴነት ወደ ቀይ እንዳይለወጥበት በመስገብገብ በአፉም በክላክሱም ሲጮህብኝ ወደ ቀኝ ታጠፍኩ። ሴትዮዋ አሁንም የምትሄድበትን አድራሻ አስታውሳ ልትነግረኝ አልቻለችም። ባታስታውሰውም በዚህ ሂድ በዚያ ታጠፍ እያለች ትመራኛለች ብዬ በመተማመን ስለሌላ ነገር ማውራት ጀመርኩ።
ብርዱ እንደብረታ ተናገርኩ። ለወቅቱ ተስማሚ ያልሆነ ልብስ እንደለበሰችም አስተያየቴን ደፍሬ ሰጠኋት። እሷም ራሷን በመስማማት እየነቀነቀች ተመልከት፣ ዛፎች ላይ ምንም ቅጠሎች የሉም አለችኝ። ከዚያ ዝም ተባባልን። ጤነኛ ሴት መሆኗን አሁንም እየተጠራጠርኩ ነው። እስካሁን የምትሄድበትን አድራሻ አስታውሳ ልትነግረኝ አልቻለችም። የሆነ ችግር እንዳለባት ልቤ ነግሮኛል። ልፈትናት ተዘጋጀሁ። ከመቶ ሜትር በኋላ መስቀለኛ መንገድ ላይ እንደርሳለን። እዚህ መስቀለኛ መንገድ ላይ ወደ ቀኝ እንጂ ወደ ግራ መታጠፍ ክልክል ነው። ወደ ግራ ልታጠፍ ወይ ብዬ ስጠይቃት አሁንም አዎ ካለችኝ በቃ የምትሄድበትን የማታውቅ ቀብዠር ያለች ሴት ናት ማለት ነው። መስቀለኛው መንገድ ላይ ስደርስ እመቤት ወደ ግራ ልታጠፍ ብዬ ጠየቅኳት። አዎ አለችኝ። ከዚህ በላይ መታገስ ሞኝነት ነው። ጊዜም በከንቱ ማባከን ቆጨኝ። ወደ ቀኝ ታጥፌ መኪናዬን አቆምኩ። ሙሉ በሙሉ ሰውነቴን ከተቀመጥኩበት ወደ ኋላ ዙሬ ፊት ለፊት እየተመለከትኳት እመቤት ወዴት እንደሚሄዱ የማውቁ ከሆነ ላደርሶት አልችልምና እባኮ ይውረዱልኝ አልኳት። መልስ አሰጠኝ። ወረደች። ተጣድፌ መስታወቱን ዝቅ አድርጌ እመቤት ብዬ በቁጣ ቃና ተጣራሁ። ሴትየዋ መለስ ብላ በመስኮቱ በኩል ጎንበስ ብላ ደስ በማይል አመለካከት ታይን ጀመረ። መፍላት የጀመረውን ደሜን ረጅም ትንፋሽ ስቤ አረጋጋሁና ሂሳቡን አልከፈሉኝም አልኳት። ከመሪው በስተቀኝ ዳሽቦርዱ መሃል ላይ የተገጠመውን 4 ማዕዘን ጥቁር የሂሳብ መቁጠሪያ ማሽኑን በጣቴ ያሳየኋት። ታክሲ ሜትር ብለን እንጠራዋለን። በቀይ የሐዝ ጽሑፍ 6 ዩሮ ከ90 ሳንቲም ቆጥሯል። ሴትዮዋ ሂሳቡን አየት አድርጋ የተጨበጠ ቀኝ እጇን ወደ እኔ ዘረጋችልኝ። ስቀበላት ገንዘብ ሳይሆን ቁልፎች ናቸው። 1-6 የሚሆኑ የቤት በር መክፈቻ ቁልፎችና ቅራቅንቦች። ግራ ተጋባሁ። የማይመች ፈገግቷ ድብርት ለቀቀብኝ። የአይኖቿ ብሌኖች እንደለበሰችው ፒጃማ ፈዛዛ ሰማያዊ ናቸው። ጸጉሯ ሙሉ በሙሉ ሸብቷል። ከሴት ናት። በቢጫ ክር አንገቷ ላይ ከመስቀል ሐብል ጋር 1 ካርድ ተንጠልጥሎ አየሁ። በፕላስቲክ በተለበጠው ካርድ ላይ በኮምፒውተር የተጻፉት ቃላት አትኩሮቴን ሳቡት። የአልዘይመር በሽተኛ ስለሆንኩ እባካችሁ መንገድ ላይ ጠፍቼ ካገኛችሁኝ ለባሌ በዚህ ስልክ ደውላችሁ አገናኙኝ፣ አመሰግናለሁ ይላል። የእጅ ስልክ ቁጥር በጉልህ ተጽፏል። በመርሳት በሽታ የምትቸገር ሴት መሆኗን ሳውቅ ድንግጥ አልኩ። እንደ ገመትኩት የአእምሮ ህመምተኛ አይደለችም። ነሮን የተባለው የአንጎል ክፍላቸው የተጎዳና በዚህም ምክንያት ቀስ በቀስ የማሰብና የማስታወስ ችሎታቸውን ያጡ ሰዎች
የአልዘይመር በሽተኞች ተብለው ይጠራሉ። እንደ አውሮፓውያን አቆጣጠር በ1906 ጀርመናዊ የስነ ልቦና ሐኪም አሉዌይስ አልዘይመር ስለ በሽታው ምንነት ይበልጥ በመመራመሩ በሱ ስም የአልዘይመር በሽታ ተብሎ እንደሚጠራ በመጠኑ አውቃለሁ። የምፈራው በሽታ ነው። የማይፈራ የበሽታ አይነት ምን አለ? የነጋዴነት አስተሳሰቤ ወዲያው ደበዘዘ። ሌላው ሰባዊ አስተሳሰቤ ተረስቶ ከከረመበት ጥግ ነቃ። ቆመችበት ጥያት ላለመሄድ ወሰንኩ። የእጅ ስልኬን ካስቀመጥኩበት የፊት ወንበር ላይ አንስቼ ከመኪናው ወርጄ ዞሬ እጇን ያስኩ። በብርድ መንቀጥቀጥ ጀምራለች። የኋላውን በር ከፍቼ በትህትና አስገባኋትና ደረቷ ላይ ከተንጠለጠለው ካርድ የስልክ ቁጥሩን እያየሁ ደወልኩ። የአንድ ወንድ ሰውዬ ድምፅ መልስ ሰጠኝ። ማንነቴን የደወልኩበትን ምክንያት አስረዳሁት። የሴትየዋ ባል እንደሆነ ነገረኝ። እቤቱ በራፍ ድረስ ይዤለት እንደሚመጣ ቃል ገባሁለትና ወደ ኋላ ዞርኩ። ከዚያ በኋላ ከሴትየዋ ጋር ምንም ቃል አልተለዋወጥንም። ሴትየዋን ከጫንኩበት ቦታ ሮደ ቮጅራር ላይ ተመልሼ ቆምኩ። 5 ደቂቃ ባልሞላ ጊዜ ውስጥ ባልየው መጥቶ ሴትየዋና የቤት ቁልፉን ተረከበኝ። የድካሜን ከምስጋና ጋር ሊከፍለኝ 10 ዩሮ ቢዘረጋልኝም አልተቀበልኩትም። የነጋዴነት መንፈሴ ተኗል። ምስጋናውን ተቀብዬ ወደ ላጋር ሞንፓርናስ ሄድኩ። እዚያ እስክደርስ ተሳፋሪ አላገኘሁም። ባቡር ጣቢያው ፊት ለፊት ቆምኩ። ሌላ ድባብ መጥቶ ሰፈረብኝ። ለመመሰጥ ትንሽ ምክንያት ይበቃኛል። የማስታወስ ችሎታችንን ሙሉ በሙሉ ማጣት እጅግ አስከፊ በሽታ እንደሆነ አሰብኩ። የዚህ በሽታ መነሻው ምክንያት በስነ ዘር የሚመጣና ከአካባቢ ሁኔታ ጋር የተያያዘ ነው ቢባልም ተመራማሪዎች በእርግጠኝነት መልሱን እስካሁን አላገኙለትም። በመሆኑም በዚህ ባለንበት ዘመን ፍቱን መድኃኒት የለውም። አውጣን አልኩ በልቤ። እስከ ዛሬ ድረስ የኖርኩትን የኑሮ አይነት ብረሳስ ብዬ ራሴን ጠየቁ። ያሳለፍኩት ሕይወት የኖርኩት የኑሮ አይነት ተራ የሚባል ቢሆንም ብረሳው በረሳው ብዬ የማጣጥለው አይደለም። ለእኔ ሀብቴ ነው። የማልኮራበትም አላፍርበትም ማንነቴ። አእምሮህ ምንም ማስታወስ እንዳይችል እናድርግና የዓለምን ሀብት ሁሉ እንስጥህ ቢሉኝ እሺ እሊሆን? አይመስለኝም። የተሰጠኝ ሀብት እንደተሰጠኝ ማስታወስ እንኳን የማልችል ከሆነ ምን ጥቅም አለው? እንጃ። ይህቺ ሴትዮ አያቴን አስታውሳኛለች። አያቴ እማማ ደግነሽ ሐሰን በርጅና ዘመናቸውም የማስታወስ ችሎታቸው በጣም የሚደንቅ ነበረ። አካላዊ ጥንካሬያቸውም ይገርመኝ ነበረ። ኮካኮላ የሚከፍቱት በጥርሳቸው እንደነበር አስታውሳለሁ። እሳቸውን ሳስታውስ ልጅነቴም ታወሰኝ። የማስታወስ ችሎታዬን ለመፈተን ወደ ኋላ፣ እጅግ ወደ ኋላ ተመለስኩ። አዋቂ ሰዎች ኑሮ ብለን የምንጠራው የሕይወት ልምድ ትውስታ ለእኔ ሀ ብሎ የሚጀምረው
ከአንድ የድብድብ ትዕይንት ነው። ነፍሴን አወቅኩት ከዚህ ዕለት ጀምሮ ነው። ዕድሜ 4 ዓመት ነበረ። ይህን ትዕይንት አልፎ አልፎ አስታውሰዋለሁ። ዛሬ በ46 ዓመቴ ይህን ትውስታ እንደ አዲስ ለማስታወስ ምክንያት የሆነች ይህች የአልዘይመር በሽተኛ ሴትዮ ናት። ድንገት አንድ ተሳፋሪ የታክሲን በር ከፍቶ ገባና ከትውስታዬ አናጠበኝ። ግድ የለም፣ ሌላ ጊዜ እመለስበታለሁ። ዋናው አስፈላጊ ነገር ቡዴና ነው። ቡዴና እንጀራ። የማስታወስ ችሎታዬን ስፈትሽ ብዙ የልጅነት ትዝታዎች ተራ በተራ ታውሰውኝ ነበረ። ይቺ ሴትዮ እግዜር ይስጣት። የማስታወስ ችሎታዬን እንድፈትሽ ጥሩ ንቃት ሰጥታኛለች። ከእንግዲህ እንደ ዛሬ ሥራ ቀዝቀዝ በሚልበት ሰዓት የማስታውሰውን ለመጻፍ ማስታወሻ ለመያዝ ሞክራለሁ። ሴቭ ላድርገው ይገባል። አእምሮዬን ሴቭ አድርገዋለሁ። ምን ይታወቃል፣ ወደፊት ይጠቅመኝ ይሆናል። ስኳር በውሃ ውስጥ እንደሚሟሟው ሁሉ የዛሬው አርብ ይኸው የሟሟ አለፈ። ከገንዘብ አኳያ መስራት የሚገባኝን ያህል ግማሹን እንኳን መስራት ቢያቅተኝም ማታ ወደ ቤቴ ስገባ ሀብታም የሆንኩ ያህል ተሰምቶኝ ነበረ። የማስታወስ ችሎታ በራሱ ሀብት ነው። ባለኝ እኮራለሁ። ቤቴ የቱ ጋ እንደሆነ በቀላሉ ማስታወሴ በራሱ ያስደስታል። ቤት መስራት ተአምር አይደለም። ትልቁ ተአምር ጎናችን የምናሳርፍበት ቤት የቱ ጋ እንደሚገኝ አስታውሰን ተመልሰን መግባታችን ነው። ሞቅ ወዳለው ቤቴ ስገባ እንዴት ደስ እንዳለኝ! እንደወጣን አለመቅረታችን ትልቅ ተአምር ነው። ቤተንዳ ቤት ረሳንዴ ሰላም ይሉ ነበር አያቴ። እማማ ደግነሽ ሐሰን ቤታችንን ሀገራችንን ከመርሳት ይሰውረን ለማለት። በትረካው ከተደሰቱ ሰብስክራይብ፣ ላይክ እና ሼር ያድርጉ። እናመሰግናለን።